بلقناه ممر أتفتشان ونات لمناقر منين ياستاككاتشو أتسادب مسادب كفلاغوش ناردوسن راساتشون چلاتشو تسادبو بممار قدالة استاككاتشو كن أتسادبو مالة تچلالج ممار تچلالج لمن لمن أتفلقى لمن تباب بروبات من بدل أشاشو من أرجع استين أردو سيارجع تشون عندك فاتنا غير نونا نغرو من مارلا يسرع تشون سيرة من مارلا يادرجع تشون كفات من مارلا يادرجع تشون ثانكول عندنا غير زاتشون أستي وفيلا كومنت اوف ها كومنت ما مبتونو مانم انتن مالت هاي كومنت ما مبتالاجو جن ايهي نو ميجرمي ايه قوشاشا وري عمالالا زمبا موجنا هل يمكنك ان تكون لديك زمبابي او لديك زمبابي او لديك زمبابي يا بيتا لبيتشوك على المكباتش لالج بزيكو دايمتاكو نغير كالا انا بايوت ناردوس عن دمكن سوشيال ميديا لامونا መማርን ስታሰድብ አንድ ቀን ሰምቻለሁ አንድ ቀን አያት የምትባል ቆሻሻ አቀቅ አስገብታ ስታስረግጣት ነበር ለማይ ለብቻዋ ከሆነ ቾክ ለከላት መጥቷል አንድ ዮኒ ያዳመጥኩ ነበር በዚህና የምታደርገው ነገር በጣም ስተት እየሰራ ነው እኔ ግልጹን ነው ምነግር because እኔም ስላለውበት ነገር ውስጥ ላይ በጣም ስተት እየሰራ ነው ያለው አንደኛ ነገር ከመጀመሪያው ጀምሮ መናገር የምፈልገው ነገር መማር አንተ እንደምትለው day 1 ታቃታለህ ከነበረች በጀምሮ ባንተ ምክንያት የተከተከተይ ሰው ናት አትላኩብኝ በእኔ ምክንያት ምንም ማ እኔ በሰው እየሰራ ነው لا ለምን እኔ ስለመከራከልላት አዳምጪ አይደለም እኔ እንኳን አልገባም አይደል እንደ ቀረቤታችን ምክንያቱም ዮኒ ጋር ገባሽ ብሎ እንዳልሰደብ ስለምፈልግ እኔም መሰዳደብ ስለማልፈልግ አልገባም ነበር ማን አንተ ቤት የሚገባ ኪሩቤል ባለ ከበሮና መማር ነበር አይደል እነሱ እናውራለን አንተ ስለነበር በዛ ስትሰደብ የነበረሽ ነው መማር ለራሷ መከላከል ያቃታ ሴትዮ ለናርዶስ ማለት ነው እንዴት ብላ ነው አትስደቧት የምትለው ሞጣ መማርን ሲሰድባት ናርዶስ ተከላክላላታለች ወንደሰን ቆይ ልጨርስና ዮኒ አንተም ትሄዳለህ ወይ እየተደማመጠን እኔ ልጨርስ አታስቆመኝ ኢንተራፕት አታድርገኝ እኔ ላውራ ከዛ አንተ ስጨርስ አንተ ታወራለህ እንደፈለክ ትሄድበታል እኔም ነገሩ ስላለው የጻፈችልኝ ነገር ስለማቀው ነው እንዲሚያንገበግበኝ አንደኛ ነገር አንተ ምንድን ያናደደክ ናርዶ ስትሰደብ ደስ የሚል ስሜት ስላለ ነው ማታስቆሚ ነው አይደል ያልከው ተው ማታ ነው ነገር ወንደሰንን ታቋል አይደል መማር ሁለት አመት ሙሉ እንደመሽገር ተጣብቆባት ናርዶስ ጋር ግን ጓደኛ
ለምን አላስቆመችም ያውላ ግዜ ሲሰርባት እንኳን እሱን ተውናም የመሬት መንሸራተት ግዜ መማር እሷ ቤት ሄዳ ገንዘብ ያላሰባሰበችው ወንደሰልል ማለት ነው እንደ እንግዳ ጠርታው ሜንሽን አድርጋው ማሰባሰቢያው ገንዘቡ ለስ እንዲመጣ ገስት ላይ ስላደረገችው ነው የቀረው ለእሷ እንደዛ መማር በዛልኩ ወንደሰን እየሰደባት እያንቋሸሻት ለምን አላስቆመችላትም ናርዶስ ከመጀመሪያው ያሁሉ እዚህ ቲክቶክ ላይ ከናርዶስና ከመማር በላይ የሚሰደበው መማር ናት የመጨረሻ ቀን ደግሞ ላሳጠረልህና የተጨቃጨቀ ነው በመንድን ነው እኔ ቅናተኛ ናት ብዬ ተናገርኩ እኔም ስላልለውበት ነው የሚነገር የመሬት የመንሸራተቱ ቀን ሰዎች እንዴት መማር በተወለደችበት ሀገር እርዳታ አታረግም ለሌላው እንትን ትላለች ገብታ ታሽቃብጣለች የራሷ አካባቢ እንደዚህ ሆኖ ለምን ዝም አለች ብሎ ሰው ሲነሳባት ቶሎ እዛው ስራ ቦታ ነገር ነው ሆና በላይቭ ላይ ገባችና ቶሎ ማሰባሰብ አልችልም ግን አካውንት ማምጣት አለብኝ ማስተካከል አለብኝ ዝም ብሎ የተጣደፈ ነገር እንዳይሆን አካውንት አምጥተን አዘጋጅተን እንሄዳለን አለች መጣች ናርዶስ አይ ቲንክ ሪከርዱ ማለ ናርዶስ መጣ እሺ በቃ ነገ በኔ ቤት ይካሄዳል አለች መማር በቃ ነገ እኔም እመጣለሁ አለ ናርዶስም ትመጣለች ሁላችንም መጣ አሰባስበን በሁለተኛው ቀን ናርዶስ ቤት እንደሚደረግ ነው እኔም ማቀው ሁላችንም እናቆማለን ከዛ ናርዶስ በራሱ አካውንት ይዛ መጣች በዛን ሰዓት ደግሞ መማር በጣም ምትሰደብበት ምትቀጠቅጥበት ጊዜ ነው በደንብ አስተውሳለሁ እኛ ራስ ወተን የተናገርንበት ጊዜ ነው ሞጣቺ እሷናት ምናን ብሎ የሆነ ምላሷን አውጥታ ራቁቶን ያለ ምናን በጣም የምትሰደብበት ሰዓት ሰሞን ነበር መጣች ራሷን አርዶስ አካውንት ይዛ መጣች አካውንት ይዛ ስመጣ እነ ወንደሰንም አሉበት ወንደሰን ከንትኗን በታች ቪዲዮ ሰራች ለማንም ሳታማክር አውርተን ተነጋግረን አጀንዳውን ዘግተን ነገን መጣለን ተባብለን በራሷ ከፍታ መስራት ምን ማለት ነው ይሁን ራስም እስኪ እንትን በለው ታዘበው ካንተ ጋር አውርቼ ተነጋግሬ እመጣለሁ ብለኸኝ ይሁን እመጣለሁ እናደርጋለን ብለኸኝ በራሷ ሄዳ ሳታማክር ማንንም ቪዲዮ ሰርታ ለጠለ መሬት መንሸራተት እንደዚህ አይነት ፕሮግራም እናደርጋለን እና ኑ ብላ ወንደሰንም ምናምን ሜንሽን አርጋ አስቀምጣለች እነ ሄኖክም ምናምን በሰዓቱ የነበረ ሰዓት ሄኖክ እንግዲህ እንደመማር የሚሰድባት ወንደሰን እንደመማር የሚሰድባት እንዴት ብላ ነው እንደዛ እንደውሻ የሰደባት ያለ ስሟ ስም የሰጡት ጋር ገስት ለሄዳ የምትቀመጠው ከዛ በኋላ እንዴ እኔ ነኝ መጀመሪያ ቪዲዮን ላኩላትና ስክሪንሾቱን ከላይ እስከታች ነው ምልክልክ እኔና ናርዶስን ያወራ ነው ማለት ነው ከዛ ምን አለችኝ አንዴ ናርዶስ ይሄን ነገር እንዴት አገሹ ትናንትና ተነጋግረን አውርተንበት አካውንቱን ኬት ይዘሽ መጣሽ ግራ ገባን ገብቷል እኛ ተነጋግረን ነጦጧት ላይ ነው ምን መጣው ኬት ይሄንን ይዘሽ መጣሽ ምንድነው የተካሄደ ያለው እኔ ግራ ገባኝ ከዛ መማር ቤት ነው የሚደረገው ከዛ ናርዶስ ቤት ደግሞ ሐሙስ ነው አርብ ይደረጋል ተብሏል እንዴት ፈጥነሽ አንቺ ይዘሽ መጣሽ ምናምን ስራ የጻፈችልኝን ራስ ታይዋል አንቺ አኛው አንድ ላይ ኦሮሚያ ክልል ተወልደን አንቺ ነን ትጠኛሽ እኔ የጥላቻ መንፈስ የለብኝ አንቺ ኦሮሚያ ክልል ልትወለጂ ትቻለሽ እኔ ኦሮሚያ ክልል አልተወለድኩም አልኳት ይሄን ነው በግልጽ ከዛ አንድ ሁለት የምትባባለው ነገር አለ አይደለ አንድ ሁለት እየተባባለን እየተጻጻፍነው ራስ ከላይ እስከታች ታነባዋል እኔ ምንም ችግር የለብኝ ሶ ያ ነገር ነው የመጣው ከዛ መማር ጋር ደወልኩላት ነው መማር ናርዶስ እንዳዘጋጅተሽ ታቂያለሽ ወይ ኖንደሰንም ዛጋ ተጽፋ ታቂያለሽ ወይ ሳል አላቅም ግን ከሆነ እኔ ችግር የለብኝም ማለት መማር ያው እግዚአብሔር በሚያቆልም እኔ ችግሬ ነገር እንዲመጣብኝ አልፈልግም ማለት ከዛ ይዛን ግዜ በጣም መማር መተቀጠቀጠበት ግዜ ስለሆነ ቤቷን ሳከፍት ካደረገ ታቋለክ የሚመጣባት ነገር አይ ተነጋገሩና ከናርዶስ ጋር አንቺ ቤት እንደተባለው ሰው የሚያቋንጭ ቤት ነው አንቺ ቤት እንሰበሰባለን ሐሙስ ወይ ደሞ አርብ ናርዶስ ቤት እንሰበሰባለን ብዬ ለመማር ነገርኳት መማር ደወለችላት ከዛ ሰደውልላት በእኔ ቤት እንዲሆን አልፈልጋችሁ ደስተኛ አይደላችሁ ምናምን ብላ ቪዲዮዋን ብድግ አርጋ ጠፋችሁ እንግዲህ ተመልከት ምንም የሚያስጠፋ ነገር የለም ሐሙስ ከተባለ ችግር የለውም ቪዲዮ ይቀመጣል ሐሙስ ለት እሷ ቤት ማድረግ ይቻላል ከዛ የዛን ቀን ምን አለቻት በቃ አንቺ ቤት አዘጋጂ እኔ የዛን ጊዜ ፕሮግራም ስላ ምራ የሆነ ፕሮግራም ሊኖር አለባት በይና ለሰዎቹ ንገሪያቸው ግባ ካረን አልመጣም ፕሮግራም አለባት ቀረች ብለሽ ንገሪያቸው አለች ከዛ የዛን ቀን መማር እንደዛ እንደ ብላኛለች ስኖ ደውላት የቀኑን ለት የለቱን ቀን ደውላት ደወለችላት ቴክስት አረገችላት ቮይስ ላከችላት አትመልስም በሰዓቱ ማለት ከዛ ቤታችንን ከፈትን ጠብቀን ካልመጣች ወይ እሷን ቁጭ ብለን አንጠብቅም ቤት ከፈትን አልመጣችም ቀረች ከዛ በኋላ ማን ነው ይሄ ማስተራብነት እሱ ከፈተ እሷ አልከፍትም ብላ ቀረች አጠፋችው ቪዲዮ ምናምን ማስተራብነት ደሞ ሲከፍት ሄዳ ዛጋ ትንሽ ተቀመጠችና ምናም ደም ሰው አረፊትሽና ሳይምናም ሲላት እኔ ደም ምን ሆና ነው ፊቷን ማታሳዩ ግራ ገባ ልጄን ያጠባው ነው አለች ልጄን ያጣ አይ ልጇን ያጠባች ይሆናል ብዬ አለፍ ነው ከዛ ወዲ አኩርፋ ቀረይ ቀረች ይሄን ያለው ነገር እኔም ደሞ ቀናተኛ አልኳት ከምትጽፈው ለኔ ከምንመላለሰው ከምትጽፈው አንጻር ነው በመማር ትቀኝባታለሽ አልኳት እንጂ ታቃለክ ይሆን አንተ ልከኝ ወይ ማንንም ልቆኝ አይደለም ናርዶስን እጄ ምን እናገረው ወይ ማልናገረው ወይ መማርን እጄ ምን እናገረው ማልናገረው
ይሄን ያለው ነገር አንተ በመሐላቸው ሁለቱም ሴት ናቸው መማሪያው ላስተከታከት ናርዶስ ተውላት ያለችን ኢቭን ላስተውስክ መማርን እንደዛሬ ቀጥቀጣት ማለት ነው ማናትቺ ቀዳሜ ገበያ ቀጥቀጣት በንጋታው እንግጫ እንግጫ ለቀማ ቪዲዮንም ልክ ይላለው እንግጫ ለቀማ ብላ እሷ ቤት ገብታ ማለት ነው ቢሰድቡኝ ምስተቡኝ ከመንቅምደው ከናንተ ጋር ከማክበር ወዶ አላልልም እናም መማርን እንደዛሬ ቀጥቀጣት ማለት ነው ናርዶስ ነበርች አንድ ሁለተኛ ነገር ደግሞ የመጨረሻ ምነግር ነገር ይሄ ኩላሊቴን ነው ምናምን ታመምኩ ያለው ልጅ ማን ነው የጉበቴን ታመም ያለው ምናምን ያለው ልጅ ምታቆቆ ሆነ እሱ ልጅ ቤት ሙባረክ ያ ሙባረክ ቤት መማር ጃ ጃን ታቋለ ራስተው አማራ ነው ለሱ ልታሰባስብለ ቁጭ ብላለች ከዛ ቤት ፈንጥራ ወጣ የጠለዋትን ነው ምነግር ናርዶስ ከዛ ቤት ፈንጥራ ወጣ ሙባረክ ቤት ገብታ ማለት ነው ማሰብ እኔ ኢትዮጵያዊ ነኝ ብላ ሙባረክ ቤት ገንዘብ ማሰባሰብ ጀመረ ማን ተሰደበች በዛን ቀን ቪዲዮ ልከላለሁ ዮኒ አሁንም ፌቨን የምትባል ልጅ ቤት ገብተ ማየት ትችላለህ ምን ብላለች እኔ ኢትዮጵያዊ ነኝ ምናምን ብላ የተሰደበችው ማናት ማናት የሰደበቻት ቀዳሜ ገበያ መማርን የሰደበቻት አንቺ ለኦሮሞ የምታሰባስቢ ብለው ዮኒ ራስትሮል የሚባል ፎቶዋን ዘቅዝቄ እናቷን ምናምን ሲሰድባት የነበረው መማር ነው መማር ግን ለጃ አማራው ነው ያሰባሰበችው እሱንም ሳታሰባስብ አጠፉባት አንቺ ምቀኛ ሙባረክ ሲከፍት ነው ሲሏት ገንዘቡ ሳይሰባሰብ ቀረ ናርዶስ ግን ቪዲዮም ልከላለሁ ሶስት ቪዲዮ ልከላለሁ ገብታ ነው ኢትዮጵያዊ ነኝ ምናምን ብለ ለሙባረክ ስታሰባስብ ነበር ይሄ ነገር አለ ለዛ ነው ይሄ የተነካካ ነገር ስላለ አንተ በመሃል ገብተ መማር አንተ ክብር አላት እኔ እንትናንም ባትመቸኝም በግልጽ ነው ነገር ላንተ ክብር አላት ገብቷል ሁለቱም ላንተ ክብር ይኖራቸዋል ከተቻለ ማስማማት እንጂ መማር ላይ ገብተ እንዴት ለ ለናርዶስ አልቆምሽላትም ማለት ይሁን ይሄ ስተት ነው በቃ ማለት ስተት ነው ለምን በማማት ሳደመድሚ ሐሳብሽን ንገሪ እኔ ምክንያቴን ነው እኔ ምልክ በቃ ከቻልክ ማለት ነው ከቻል በእንትና አይዲያ ያዳምጥኩሽ ነው ጨርሽልኝ አው ይች እኔ ራሴን የምጨርሻም ነገር ከቻል አንተ በራስህ ሌሎችን አሁን እናቲንም ትናንትና በትልካሻ ነገር በእንጀራም እኮ አስታርቃል አይደል እነሱንም ማስታረከቻል መታረክ አለባቸው ይታረቁ መስማማት ካለባቸው በውስጣቸው ቅሬታ ካለ ግሩፕ ከፍተክ ናርዶስንም መማረንም ችግራቹ ምንድነው ብለ ቴሌግራም ላይ ሁለቱን ደውለ ችግራቸው ላንተ ነግረው አስማማ ሚዲያ ላይ ከመጣት ሚዲያ ላይ ምናግሪሽ ነገር አለ ቶኬ ነው ምን እኔ አዳምጨሻ ያለው አሁን ደሞ ነው ያው ከተለኔ አንተና አለምሽ በመጀመሪያ ደረጃ እኔ ብዙ ጊዜ እንዳልኩሽ ኢትዮጵያ ከመሄዴ በፊት ምን እኔማ ኢትዮጵያ ከመሄዴ በፊት ማንንም ሲሰድባት መማርን እኔ መከላከለው ሌላ ወፍ የለም እናንተ ለተሆኑ ትችላላችሁ በወንድ ደረጃ ግን መክቶ ለመማር አጠገባይ ቆማ ወፍ አታመጭ እያንዳንዱም ይሰድባት የሚያንጓጣት ስም የሚሰጣት ማትባለው ነገር የለም በዛ ሰዓት ኤኒታይም ችግር ባለ ጊዜ እኔ ምቆ ችግር ባለ ጊዜ እያንዳንዱ ጊዜ ኢትዮጵያ እርኩ ጊዜ ነው የግድ ያማራ ባለስልጣን አርጎኝ ነበር የታባታቸው ደርሰውልኝ ነበር ምድረካክ የትቡታ ላይ ያማራ መሪና የትቡታ ላይ ለአማራ እንደዚህ ነ ያለኝ ሰው አንድ ሰው አለ ነበር ለክ ኢትዮጵያ ዘየር ነው አማራነት የታወቀ ከዛ በፊት እኔ ከዳልቻ ጋር ጌም ስጫወት የሆነ ነገር ስናረግ ምናምን ዞር ብለ መጣው አንድ ቦታ ላይ መጣው የትቡታ ነው መጣው ኦል ኦፍ ሰደ ለክ ኢትዮጵያ ስገባ ይሁን ማኛ አማራን ከዳመባል ጀመረ ውሸት የተለመደ ነው በአማራ ያለ ጉዳይ ነው ወደፊትም ይኖራል ሲፈልጉ አማራ ያረጉሻል ሲፈልጉ ይሰድቡሻል ይሄ ስራቸው ነው እሱ ጋር አይደለም ፖይንቱ አሁን ወደ ፖይንቱ ስመጣ ቃል በቃል እያሉ ያሉት እንትና ሲሰድባት ወንደሰን ሲሰድባት መማርን በመማርነቷል በራሱ በፈጥሮ የፈለገውን ቀጥቅጧታል ሞጣ ሲሰድባት ራሷን ነው አንቺ እንትና ላይ ስለምቀኝ ነው አንቺ እንትና ላይ ስለምቀኝ ነው እያለ አልሰደበም አልሰደባ ማንንም ይሰደባት የለም ከመማር ጋር እንደሆነ መታቂው እነ እቺ ሮማን ምናምን የሚሰደባ ሰላም የሚባል የሚሰደባ ቃል በቃል አንቺ በመማር ስለምትቀኝ ነው ይያሉ ቃል በቃል ነው የሚሳደቡት ይሄን ፖይንት ነው አንቺ አላውቅሽ ሌሎቹ ሲሰደቧት ዝም ብሎ ስድብ ብቻ ስድብ ነው መማር እንደዚህ ነሽ መማር እንደዚህ ነሽ መማር እንደዚህ ነሽ ስለሚባል እኔ ቦታም አልሰጠው ለዛ ነው ከመማር ጋር ምቆ ግን መማርን ቃል በቃል አድርጎ አንቺ ናርዶስ ማለት በመማር ስለምትቀኝ ነው ይያሉ በየጊዜው ስለሚሰድቧት በመማር በኔ ተነሳ አትስደቧት ማለት ትችላለህ ብላለች ታነጻለች ብላለች ስለማ ብላለች ቪዲዮ ሰርታለች ይወለድ ቪዲዮ ማንም ሰራላት አይደል ማናት ቪዲዮ የሚሰራላት ይሁን ለናርዶስ ሳቤን ልጨርሳ ቆይ እያስቆም ብላለችውን ማርያምን ብላለች እረፉ ወደኔ ነገር ይዞርብኛል ብላ ተናግራለች በደንብ ነው መማር
ኢቭን ኮሜንቷን ሰላም ኮሜንት ላይ ራሱ ማለት ነው ተውረፉ ብላ ጽፋለች ለኔም ተነግራኛለች እንዴ እቺ ልጅ ምንድነው ችግሯ እየተነሳይታት ቤታ የዛን ቀን እንኳን ቤቷን ኒድ ይዘጋጅ ነገር ወደ እኔ ነው ይዞርብኝ ነው ብላ የተናገረችው ለሷ ለናርዶስ ብላ ለራሷ ጠበቃ ያልቆመች ለናርዶስ አቆመ ስለዚህ ልልሽ ነው እኔ አሁን ይሄንን በደንብ ለማዳመጥ ከመውቀር አንዴ እኮ ተረድቻለሁ ትክክለኛ ነገር ገብቶሻል ምናገረው ምንድነው ራሷን ችለው ናርዶስም ቢቀጠቅጧ ችግር የለብኝ። ራሷን አንቺ ናርዶስ ማለት እንደዚህ አይነት ሴት ነሽ፣ ክፉ ሴት ነሽ፣ ሌባ ነሽ ምናምን ብትባል እኔ ችግር የለብኝ። ማንም ማለት ይችላል። ደግሞ ተሰድባለች፣ እንደዛ እየተባለ በደንብ ተሰድባለች። ችግሩ ያለው እያልኩሽ ያለው ምንድን ነው በመማር የምትቀየትን ቀናሽ ነው እየቀናሽ ነው ሲባል ማንም ሰው እንደ ሰው ኮምፔር የሚያደርገው አሀ እንደዚህ እያለ በየጊዜው የምትሰደበው የሆነ ሰው የሚልክ ሰው አለ ብዬ ነው የማስበው ያው ግን ያንተ ተብላ አታውቅም። እኔ አሁን ለምሳሌ በሁሉ ጊዜ አማራን ስለምትነካ ሎዛን ሁሌ ይሰድባታል። በሎዛ ትቀኛለሽ ይላሉ። እኔ ግን አማራ ደሜ ተነካ ብዬ ነው። ሎዛን ለብቻዋ ነዋ፣ ለብቻዋ ገባሽ? ሎዛን ከማንም ኮምፔር አድርገሽ አይደለም፣ ሎዛን ለብቻዋ ነው የምትረግጫት። ሆኖ ከዛ ሰው እኔን ምን ይለኛል? በሎዛ ትቀኛለሽ እንደዛ ነው የሚልሽ። ግን በምን መሰለሽ የፖለቲካ ልዩነት አለ። ገብቶሻል? በፖለቲካ ሎዛን ስትረግጃ አንቺ ቀንተሽ ነው ትባያለሽ፣ እሷም እንደዛ ትባላለች። ገብቶሻል? ግን ቃል በቃል አንቺ አሁን ለምሳሌ ሰላም ተነስታ አንቺ በመማር ስለምትቀኝ ነው እያለች በየጊዜው ስትል፣ ሮማን ተነስታ አንቺ በመማር ስለምትቀኝ ነው እያለች ስትል፣ ይቺ እከክ ደግሞ ራሷ አያት የምትባለው ቃል በቃል እኔ ፔጅ ላይ ነው ያለችው፣ እኔ እኮ አስታርቂያቸው ሰላም ፈጥሬያውን ብዙ ጉድ እያወቅኩኝ ሰው እንዳያውቀው ምንም አያስፈልግም ሰው ይረዳበት በሚለው ሸፍኝ ስለምትቀና ነው ብላ ቃል በቃል ነው የተናገረችው። እዛ ላይ ግብዣ ነው የተጠራችው። ከዛ በፊት አብረው የሰሩት ነገር የለም እንግዲህ ከመማር ጋር እዛ ላይ ራሷን ስፖንሰር አድርጋ ጠርታ እንትን ያለቻል። ዮኒ ብዙ ሰው ራሱ እዚህ ጋር እግዚአብሔር የሚጠይቀው የኔን አስተሳሰብ ነው። እኔ እናንተ እንድንረዳዳ ነው። እዚህ ጋር እያሉ ነው። እዚህ ጋር ብታይ ደግሞ በሌላ ስልክ 3000 ሰው አለ የሚናገረው። ሌላ ሰው በሰደባት መማር ታዲያ ለምን ነው የምትጠየቀው? ሮማን ዮኒ ሮማን አንተን ስት ነገር አድርገሃለች። ማንም እንኳን አንተን አይደለም እኔን እኮ ራሱ የሆነ ነገር እንትን ብሎ ነው እንጂ ልንሰዳደብ እኮ ምንም አልቀረንም ነበር። አንተ ራሱ ነው የምትናገረው እኮ ሮማን። ሰው አሁን አንተ ሰው እኔ ገድዬ እኔ ገድዬ አንተ እኔን ስለምታውቀኝ ብቻ አንተም አንተን ምታውቀኝ አይደለም። ይህን ብቻ መልሽልኝ፣ ይህን መልሽልኝ። ራሷን ችላ አልኩሽ እኮ ናርዶስን ለብቻ መቀጥቀጥ ማንም መብቱ ነው። እነሱ እኮ ስህተተኛ እኮ ሊሆኑ ይችላሉ። እኔ የሚያረጉት ግን እኔ መማር ጥፋት የለባት መማራውን ለምሳሌ ምልክ በራሳቸው ናርዶስ የራሷ ጥፋት ሊኖርባት ይችላል። መማር የራሷ ጥፋት ሊኖርበት ይችላል። የግል የራሳቸው ሊኖር ለሰው ማይነግሩት የግል የራሳቸው ችግር ሊኖር ይችላል። ተመልካች ደግሞ ተመልካች አለ አይደል? አሁን ለምሳሌ አማራው ላይ ማንክደው ነገር ጎጥ አለ። በቃ ይሄ ጎጥ የማይጠፋ በሽታ አለ። ከመማርም ሳይድ ያለ ሊኖር ይችላል። ከነቅዳሜም ሳይድ ሊጠዛጠዙ ይችላል። ልክ መማርም ከነቅዳሜ ሲናገሩ እናንተም ደግሞ ያው ናርዶስን አትንኩብኝ ብላ የለ ቅዳሜ ገበያ መማርን ቀጥቅጡ ናርዶስን ከነካችሁ ቀጠቅጣችኋለሁ ብላ የለ በየጊዜው እየቀያየሩ አይደል የሚሳደቡት ቅዳሜ ገበያ። ከዛ ናርዶስ እነሱ መቀጥቀጥ ጀመሩ። እኔ የተረዳሁትን ነው የምልህ። ናርዶስም እነሱ መቀጥቀጥ ጀመሩ። የነ ቅዳሜ ግሩፖች ደግሞ መማርን መቀጥቀጥ ጀመሩ። እኔ እኮ አንተ ቤት እኮ እያየኋቸው ነው ተከፋፍ ተከፋፍለው አንተ አታነብም። እኔ በዚህ ስልክ እያ በጣም ነው የተናደርኩት። ሆኒ ሳያቸው ተከፋፍለው መማርን የሚናገሩት የነዛ የዚችኛዋን ደግሞ የነዚህ ሆነው ተከፋፍለዋል። ገብቷል? ያ ነገር ነው ያለው። ግን መማር ይህንን ላይክ እንዴት ነው እንትን ልትል ልትጠየቅበት አትችልም ነው ዮኒ የምልህ። እነሱ ናቸው ስህተት ያለባቸው ማለት የነበረባቸው። በዚህ አትመችኝም ብለው መልቀቅ ይችላሉ። በመማር ትቀኛለች ማለት እኔን አታስገቡኝ ማለት አትችልም ወይ? አሁን መማር እኔን ጣልቃ አታስገቡኝ። መስደብ ከፈለጋችሁ ናርዶስን እንደፈለጋችሁ የራሳችሁ ጉዳይ። ራሷ ሲሰድባ የማይመልሳ ታውቃለች። ሆኒ ሞጣ ጠዋትና ማታ እንደ ውሻ ሲያረጋት እነ ወንደሰን እነ ቅዳሜ አላረገማ። ምን ብሎ መሰለሽ እንደዚህ አድርገው ቢሰድባት ሞጣ በናርዲ ስለምትቀኝ ነው፣ ናርዲ በጣም ጥሩ ሴት ናት፣ አንቺ ግን ባለጌ ነሽ፣ አንቺ ግን እንደዚህ ነው ብላት። ቅዳሜ ገበያ አላለችም? ቅዳሜ ገበያ አላለችም? ኢቨን የአዲስ አበባ ልጅ ላይ ፔጇ ላይ ገብተህ በብዛት የእነሱን ስለምትፖስት ገብተህ ይኸው ምንድን ነው ያለችው? መማርን ቅጥቅጥ አርጋ ናርዶስን እንዳትነኳትኝ፣ የንጉስ ዘር እንዳትነኳት ብላ ቆይ ልነግርሽ ነው መማር መችለት የእንግጫ ለቀማ ነው ምናምን ጊዜ ያንን ያለችው።
መማርን ቀዳሜ ገበያ መስደብ የጀመረችው መቼ ነው? ሱማ ቆይታለች። እሱን ነው የምልሽ እኮ። ግን ተስማምተው ሳይሆን ነበር ተታለ። ለናርዶስ ብላ ነው እምላት መቼ ብትጀምርን መሰለሽ? ከመሬት ተነስታ የሆነ ጊዜ ላይ ተነስታ መሳደብ ጀመረ። እሱማ ትክክል ለግን የተነሳችሁባት መቼ ነው የጀመረው? ንገሪኝ። ለምን ሰደበቻ ብለ ይሁን ይጠይቀኝ። ያን ቀን የሰደበቻ ምክንያት በምን ታውቃለህ? ፍጥነቷ ቅዳሜ ገበያ ካለማየቷ ፍጥነቷ ሙባረክ ቤት የገባቸው ይልቅ መማርን ዘቅዝቀው ይሰድቧታል። እናቷን ማለት ነው መለኩሴ እናቷን እሷን ሲሰድቡ ራስ ትሮል እና ካቻ የሚባሉ ልጆች ዘቅዝቀው እነ ቴምር ተሰብስበው ይሰድቧታል። ከዛ በኋላ ለምረው የምትሰድቧት ተብሎ ተጠየቀ። ሲጠየቅ ሙባረክን ልትረዳው እንትን አለች፣ ይህን ኦሮሞ ወደ ጉዞ ወደ ወሎ ያለውን ልትረዳው ብላ ሲቀጠቅጧት፣ እቺ ፌቨ እንደውም አንስታ እሷ ናት የፖሰተቻት። አንስታ ቀርጻ የገባችሁ ማን ነበረች? ናርዶስ ናት። መማር ሙባረክ ቤት አልሄደችም። መማር በቤቷ ጃን እየረዳች ነበረ። ገብቷል አይደል? ከዛ ይህንን ቪዲዮ ታይና ልጆች ያው ይፖስቱታል። ሲፖስቱት ምንድን ነው መማርን ጥላቻ ያለባችሁ በጎጥ እንጂ ናርዶስ እኮ ናት እዛ ቤት የገባችሁ ብለው ቪዲዮን እኔ ኢትዮጵያዊ ነኝ ምናምን እረዳለሁ አግዛለሁ እያለች ሙባረክ ተሰብስበው ያቺ ሙስሊሙ አፊያ ናት ምናምን ተሰብስበው እሱን ቪዲዮ አንስተው ይለቁታል ሰዎች ማለት። ከዚያ ያንን ታይና ቅዳሜ ገበያ ለናርዶስ ተደርባ ናርዶስን አትንኩ ብላ መማርን ሰደበቻት። እሱም ሪከርድ ተደርጓል። ይሁን እኔ እኮ ባለፈው በጽሁፍ ልጽፍልህ ስል ስለማንረዳዳ ገባ ረጅም ስለሆነ ለዛ ነው ያለፍኩኝ። ቪዲዮም ሶስት ቪዲዮ እንድትረዳ ብዬ ልኬልህ ነበረ ያንን የተጀመረበትን ነገር ማለት ነው። ኬዙንም አላውቅም ገብቼ አላውቅም። በየትኛው መሰለሽ ደምፈልግ ይሄ የተካረረ ነገር ስላለ ሁለቱን ወይ ብታስማማ ብታስታርቅ ይሻላል ነው የሚል። አንተም መማር ለአንተ ታከብረሃለች፣ ወዳጅ ናት። ናርዶስም እንደዛው ብትችል አስማማ። እኔ ያለውበት ነገር ስለሆነ ዮኒ እግዚአብሔርን በጣም እኔ በምኑ መሰለች የተናደርኩት ግልጹ ነገር አስታርቅኳቸው አይደለ? መማር አልነበረችም እዛ ኬዝ ውስጥ ምንም እንዲባልም ስለ መማር እዛ ቦታ ላይ አንድ ናርዶስ አንድ ክፉ ቃል እዛ ላይ ስለሳስማማቸው ከአያት ጋር አንድ ክፉ ቃል አልተነጋገሩ ስለ መማር ጉዳይ ማለት እኔ ምን ችግር የለብኝም ነበርሽ አይደለ? ከዛ ምን ሆነች? ትላንትም አየዋት ከትላንት ወዲያም አየዋት። ማንኛዋ ይችኛ አያት የምትባለው ማለት አያት የምትባለው ማንን ታስገባለች? ሮማንን ታስገባለች። ሌሎች እንደ ናርዶስን የሚሳደቡ ሰዎች ታስገባለች። ቁጭ ብላ ስታሰድባል ለሁለት ቀን አየዋት። በውስጥ መሴጅ አረኩላት እኔ አንቺ አክብሬ ያጠፋሽውን ጉዱላ ሸፍኜልሽ አስታርቄልሽ ዛሬ ወተሽ እንደዚህ ትሳደቢያለሽ? በጣም ቆሻሻ ባለጌ ነሽ። በተለይ በእህቶች መካከል ጸብ ለመፍጠር የፈጠርሽው አንቺ ነሽ፣ አንቺ ነሽ ባለጌ ብዬ ሰድቢያ ቆይ አሳይሻለሁ አልኩ። ከዛ በኋላ ዮኒ ለምን እንዴት ላ የተዘረፈ ቦርሳ ሙሉ ብር የተዘረፈውን እንዳልተዘረፈ አድርጌ ቦርሳው ተሽጦ ይሆናል ብዬ አደባብሽ ያለፍኩልኝ ሰው አይደል? ከታረቅሽ እኮ ታረቅሽ ነው አይደል? እኔ እስከማውቀው ድረስ ከአንቺ ጋር አሁን የሆነ ሰው ታረቀ፣ በነጋታው ወስደሽ ትሳደቢያለሽ እንዴ? እብድ ካልሆንሽ ባለጌ ካልሆንሽ በስተቀር ምንድን ያእኔም አልኩ እንትና ስህተት ሀያት ያየሁትን ግማሽ ከግማሽ አይቼዋለሁ። እውነት ለመናገር ሀያት ተነስታ ጎንበስ ብላ ይቅርታ ጠይቃ ምናምን ያዘጉትን ነገር ነገ ተመልሳ የምትሳደብ ከሆነ ሀያት ያልጨረሰችው ችግር ከናርዶስ ጋር አለባት። ገብቷል? ወይም ደግሞ ሁለቱም በመሀል ሆና ልታጣላ ያደረገችው ነገር ይኖራል ብዬ አስባለሁ። ምክንያቱም አንድ ሰው በቤት መጥቶ ተስማምቶ ወድቆ ይቅርታ ጠይቆ ተመልሶ የምትሳደብ ከሆነ ችግር አለባት ብዬ ነው። ፈጣሪ ምስክሬ፣ በውስጥ ጭምር አመስግናኝ ዮኒ፣ እጅግ አድርጌ አመሰግናለሁ ብላኝ አመስግናኝ መታ ምን ብላኝ፣ እኔም በርቺ አይዞች ብያት፣ እግዚአብሔር በሚያውቀው ብያት ነው የተለያየ ነው። አስገብታለች ትቀጠቅጣለች፣ አስገብታለች ትቀጠቅጣለች። የምታስቀጠቅጠው ደግሞ ልክ የራሷን ነገር እኮ አይደለም። የናርዶስን ብቻዋን ቢክታካት ቢሰድቧት ችግር የለብኝ። የሚሰድቧት መማርን አስታከው ገብተሽ መማርን አስታከው ነው ሲሰድቧት የሚውሉ ሁለት ቀን ሙሉ ማለት ነው። እና አየሁ መጀመሪያ እንትና ብቻ ማን ነው ስሟ ሰላምና እንትና ሲሰድቧት፣ ሮማን ሲሰድቧት ለብቻቸው ወጥተው እንዳይሰማሽ ናርዶስ፣ እነሱ በፈለጉት መንገድ ወስደውት ነው ብያልኩ። ማንን ይዘው መጡ መሰለች? እራሷን አያትን ይዘው አትገቡ። አያት የምትባለው ፔጅ ከፈተች። ፔጅ ከፍታ በመማር አድርገው ነው የሚሳደቡት፣ ለብቻቸው አይደለም። ስለዚህ አሁን የነ ቅዳሜ ገበያ ምኑ ምኑ ሳይሆን መሆን ያለበት ለብቻው። አሁን እንትና ሲሳደብ ሞጣ ነገርኩች፣ ለብቻው ነው ያጠባት። ናርዶስ አልተቀላቀለችም።
ቀዳሜ ገበያ ግን የሴቶች ሙድ ስለሆነ አንዷን ለማብሸቅ አንዷን ስም ይነሳል አንዷን ለማብሸቅ አንድ ስም ይነሳል እንደዚህ አርጋ ነው ተሳደበችው ከዚህ በፊት ግን መማር ለረጅም ጊዜ ስትሰድባን ነበር መቼም እንግዲህ በመማር አባርታ ታክ ቀዳሜ ገበያ አው ከዛ በኋላ እንትን ይዱ ግዜ አልቀሳይ ቅርታ ጠየቀቻት አስማማቸው ቀዳሜ ገበያና መማር ተስማሙ እዛ ሄደው ይቅርታ አረጋግጡ በልጅም ላይ አው ከዛ በኋላ ምንም አልተናገረቻትም ነበር ይሄ ነገር ሲመጣ ነው እንደ አዲስ ያገረሸባት ግን ዮኒ አሁን ስታስበው እሺ ፌር ሆኜ ሊሆንና በኩል በሁለቱም በኩል በናርዶስም በመማርም በኩል ፌር ሆኜ ሊሆንና እኮ ሲሊዮና እሺ ያጠፉትኝ የፖስቱ ሰዎች ናቸው እንደዚህ በመማር ትቀኛለሽ ትቀኛለሽ ያሉትኝ በመማር እንደዚህ ቀንታሽ ነው ያሉት ያጠፉት እነሱ ናቸው ግን መማር እዚህ ጋር ደግሞ ያየሁትኝ ደግሞ መማር እግዚአብሔርን ዮኒ ምንም ጥፋት አለባት ብዬ አላምንም ይሄ በእንትን ያደረገችው ወጣ ጋይስ በእኔ ተነሳ እንትናን ናርዶስ እንዳትሰድባት ማለት እንደሱ አይደለም አልገባሽ ቪዲዮ ለምን አልሰራችሁልኝ እኔን አታስገቡኝ ከራሳችሁ ምትጣሉ ከሆነ ራሳችሁን ትላችሁ ተሳደብ ትጣጣሉ ማንም ባህሪ የሚለው ነው እኮ መማርን አላቃትም ዩኒቨርሲቲ ስንታ መምሉ እንደዛ እየተሰደበ መታ አይደል እንዴ አሁን መቼለት ማለት ነው እንደዛ የሆነ ፎቶ አምጥቶ መማርና ብሎ እንግዲህ በሴትነት ክብሩ እንደው እኛ መቆም ነበርብን እንዴት ያለውን ስም ሞጣ ይሰጣታል ብለን ያለውን ስም ነው ይሰጣታ የሆነ ራቁት መቼ ነው ስም ሰጣት ማያቀው አይ ኖ የሆነ ራቁት አምጥቶ ምናምን ሲፖስት ለዛ እንኳን መልስ አልሰጠችም ዝም ብላ ገባች ምንድነው ዘፈን ከፍታኛ መጫው ጀመር እንዳይደብራት ምናምን ነገር ማጫው ጀመር አንድ ነገር አላነሳችም ለራሷ መልስ የማይሰጥ ሰው አሁን ዮኒ እኔ ዮኒ ብትሰደብ ምን ብትል ለራሴ የምቆም አይነት ሴት ነኝ እመላለሳለሁ እስከ መጨረሻው ድረስ መማር ግን ብትሰደብ ለራስህ ማትመልሰው እንዴት ነው ለሰው የምትመልሰው ዮኒ እንዴት ነው ለሰው የምትመልሰው ለራስህ በጫዋት መልሳለች ምንም ማትመልስም አትይኝ ወደም ማርጋ ለሞታም አንዴ ለእንትናም ይወሰታለታለች ለማን ነው ስሙም ለእንትና ለቀዳሚ ገበያ መልሳቸው ለወንደሰን ለወንደሰን እኔ በደንብ ነው ማስታውሰው ከድራማው ጀምረው የነሱ ስላለ ለሞጣ መልሳለች ለቀዳሚ ገበያ መልሳለች ለወንደሰን አንዴ መልሳለች ለሞጣ ግን መመለስ ሳይሆን እኔ እንደዚህ አይነት ሰው ጋር አላወራም አልመልስለትም እንደፈለገ ያርግ ብላ ነው ተወቹኩ ለወንደሰን ግን ቪዲዮ ሰርታለች አው ሰርታለች ማልከደው አንድ ቀን ቪዲዮ ሰርታለች አትመልሳለች አትመልስ ቀርታ አይደለም ግን አትሳደብም ይስ በሱስ ማማል አው ገብቷል ለሞጣም ቢሆን አንዴ ምንድነው ዘራፊ ዘራፊ ሲላት እንዴ አንተ ስታሰባስብ አንተ ዘራፊ አትባል እኔ ሳሰባስብ ግን ለምን እንደው ዘራፊ የምትለኝ ሌላውን ስም እንደፈለክ ስጠኝ አንተ ስታሰባስብ አንተ እንትን ስታረግ ዘራፊ አትባል እኔ ስባል ግን ሌባ ትለኛለህ ይሄ አይጋጭብም ወይ ያለች በደንብ ነው የምትመለሰው አትሳደብም ግን ያንን ይዛለሁ አሁንም ይያልካለው ምንድነው እኔን አውጡኝ እርስ በራስ ከፈልጋችሁ ናርዶስን ከተላችሁ ቤታዩን ከተላችሁ ብትል ይሰማታሉ አሁን የቲክቶክ ሰው ነው ማይ ሰማት ምን መሰለሽ ቢያንስ ምን ማረግ መሰለሽ እኔ አሁን ለምሳሌ እኔ እንዲሁ እንደ ቤታ ቆመኝና ዮኒ በግልጽ ልንገር መማር ብላኛለች ቤታ ተይቅር በቃ ታያት አትጣሉ ብላኝ ነበር እግዚአብሔር መስክሬ ነው ምልቃ እኔ እንደው በግልጽ ቃል በቃልም ነገር አጣቂያትም እጪ እንደው ክስሯ ባትቀርብ ይሻላል አደባባይ ነው ያልኩ ሰሯ ባትቀርብ ይሻላል እንዳታጠፋሽ ነው ያልኩ እኔ ግልጽ ነው ምነግር ከኔ ቤታውን በእኔ ምክንያት እኔ ያለው ወጥቼ ናርዶስ ቅናተኛ ነሽ ላታለሁ ቤታዩ አልገባሽ ብትለኝ ኖ ታይ ብትለኝ ነው ምልክ ታው ቤታ እንዲያታርጉ ብትል አልሰማትም ነው ምልክ የራስ ያመለካከት ነው እኔም እኮ ያልኩሽ ያለው የመስማት ያለ መስማት ጉዳይ ሳይሆን ከሷ አፍ ሲወጣ ከሷ እንዳልሆነ ሙሉ በሙሉ ሳቀ የሷ ጉዳይ መማር ስትጠቃ ለምን ያቺኛው አልቆመችም በሆነም ይሁን መማር አሁን እኮ እሺ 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 ዮኒ ተውሱ እሺ ቶ ገብቶኛል አንተ ምትለው እሺ ባንተ መንገድ ምን ማለት ነው ፈለከው እስቲ ንገሪ ኦኬ ምን ማለት እንደፈለክ ንገር መማር የተሰደቧት በራሷ በግላቸው ሲሰዳደቡ በነበረ ጉዳይ ነው አልከኝ ናርዶስን ደሞ የሚናገሯት በመማር ቀንተሽ ነው ይያሉ ነው የሚናገሯት የራሳቸው ሪዝን ይላቸው ነው ምትለው አይደል ገባኝ ስደብኮ ስድብ ታዲያ ናርዶስ ለምንድን ነው እንደዛ ካረከሳት ሴትነቷን ካሳጣት ቤሯን ከነጠቀ ሰው ጋር ከወንደሰን ጋር ቁጭ ብላ አብራም ትምትለው ለምን አላስቆመችው ወንድሜ ስስቴ ዓለም ይያሉ የሚደባወሉ ሰው ጋር ለምን አታስተውም ይሄን ተውአትልም ደውዬለታለሁ ምናምን ልትል ትችላለህ ግን ለምን አላስተውችም ነው ምልክ ላይክ ኡነት ፌሮነን ይሆን ይሄን
اسكي دم لمن على استوتشم انت عند سو انت يوني يونه سو سيناغر اكو لسو اكو يونه متقومن لغزي الله ايرله بلبزوچو اكو قومال لمن سو استاديا بزالك سيتنتو اندزه هلت عامت ملو سيقطقطات وندمي غاشاي مكتاي يالي بسلك يتدواوري كو اندسن غان ادرس تاورالچا ياورالو لمن ايهنن نغر ماسكو ماقطا مچارشا لي كو اندسن ياقومو اكو مانن ماسكو موتار سو سينقاو بقى سيتنا ممارناتو ميال ايفن نكرامي غبيا سيسدبوت نو يراقو نيششوا ياقومو معناتنو ሁለቱም ጥፋት ካለባቸው ሁለቱም ጥፋት አለባቸው መማርም ያለችው ጥፋት ሊኖር ይችላል ሰውናት መቼ ሳትሳሳተም አይደለም ተሳሳታለም መማርም ሰውናት እንትን አይደለችም ገብቷል ግን ደግሞ ጥፋት ባጠፋች በላይ አጥፍታለች ባላጠፋችለት አላጠፋችም ናርዶስም አጥፍታል ቻላጥፍ እንደዚህ ብለን በፌ ካልሆነ ደግሞ ይታረቁ አሁን ይክፉት ሲነን ጋይስ ለጎጠኞች በጣም ክፉ ሲነን ኮመንት እንታያችሁ እኔ እና አንቺ ነን ሰው እንድትወዱኝ አልፈልግም እናንተ እንድትወዱኝ ማሽቃበጥ ምናምን በግልጽ ነው ምናገር ቆረቆንዳ ቆን ቆረቆንዳ ነው ምን መታረቅ አለባቸው መታረቅ አለባቸው አሁንም ማለት አስታርቃቸው ነው ያ በሁለቱም መካከል ትልቅ ችግር አለ በያላስ እንዴ ነገር አለ አሁን ለምሳሌ የኔ ወዳጆች ሆነው እንትናቤ ሲሄዱ አለው ይወዳቡቶ ቤት ምንም አይመስልኝ ምንም ለምን መሰለሽ ከኔ ጋር ያላቸው ችግር ጉቶ ጋር ሄዶ ስለተጫወቱ የኔ ስም እስካልተነሳ ድረስ ምንም አይመስልኝ ግን ከጣጥዋል ዮኒ ዮኒና ማንንተና እናንተና ናርዶስና መማር ግን ተጣርቷል አስታርቁ አስታርቁ ይያልኩኝ ተጣልቷል ለሊያ አልተጣሉም ግን የተቃረነ ነገር ምን አልኩ መሰለሽ እኔ ናርዶስን ጠየቀው ችግር አለ ወይ በማላጁ እየጠየቀው አረ ኢምንት የምትባል ለጸብ እንኳን ማበቃ ነገር ትንሽ የነገር አለች አለች እመቤቴ መስከረ ቃል በቃ ላይ ኢምንት ለጸብ እንኳን የሚባል አይደለም ኢምንት ነገር አለ ብላኛለች ቃል በቃል እንደዚህ ነው ያለች እመቤቴ ዳትስ ኢት ተግባባን ያቺ ነገር አለች የተወሰነች ቅሬታ አለ ምንድነው የተፈለገው መማርንም ጠይቃታል ዩኒ መንሳለው መማር ምንም አዎ መማር ምንም የለም ነው ያለች ኦኬ ወይ ያቺ ነው የተቀየመችው ነገር አዎ መማር ምንም የለም ነው ያለች እና እንደውም ናርዲ ሶስት ሆነን እናውራለን ብላኛለች ግን ደሜ ፈላው ለሁለት ቀን ሙሉ እቺ አያት የምትባለው አስገብታ ወሪያቸው መማርን ስለምትቀናባት ነው እየተባለች ተረገጣለች ማ ናርዶስ መማር ስለምትቀናባት ነው መማር እኮ ሄደችው አንድ ቀን የተገናኙት ከዚች አያት ከምትባል እካካ ሶስት አመት ሙሉ አብራት ይሰራችው በሰንቅ ገለመሌ በሚባል የሌቦች መናሪያ የተሰራ ሶስት አመት ይሰራችሁ ናርዶስ ያልሰራችሁ አንድ ቀን አብረው ለተወሰነች ጊዜ አብረው ይቆዩት እዛ የተነሳ ትቀናለሽ ትቀናለሽ መባሩ ከባር አብረሽ ያልሰራሽው ሶስት አመት አብረሽ ያላደረክሽው ምናምን ሆነ አንደፈለገ ይሰዳደቡ ችግር የለብኝ ግን ተደጋጋሚ የተነሳው ያቺም ሰላምም ስትናገር እንደዛ ብላ ነው እቺ አያትም ስትናገር እንደዛ ብላ ነው እቺ ማና ደሞ ሮማን ይቆ ነበረች እኮ ሜክሲኮ ነበረች ማይ ሜክሲኮ ነበረች ሜክሲኮ ማኔ ራሱ ሰላም ይያልኳን ነበርኩ ባከሽ ለአሁን እየተመለሰች ነው ከሜክሲኮ እናልባን ገብታም ሊሆን ይችላል አሁንም እምለው ምንድነው ሰሜን አታስገቡ እናንተ እሷ ከቃሏ ተወጣና እንደውልላትና አሁን ትመጣለች መቼ ሳረል ደውልላትና ለኔ ደሞ ምልክ እኔ አሁን ቀደም አንተም ተናግራሃል ፈምላክ የሚሰማ እንደሰው የኃይለ ቃልም ተናግራል ደስ የሚልን ነገር ተናግራል እኔም ደግሞ ቀደም በጣም ነገሩን ሳይ በጣም ነው ተበሳጨሁት ስለነበርኩበትም የመጀመሪያው ሰዓት ላይ በጣም ተናግሬያለሁ ግን አሁን አንተ እቺኛው መብት ነው እኔ ስለማላቃት ምን አይነት ሰው እንደሆነችም አላቅም ቻውን አያት ምትላተ ግን የሰው ልጅ ተታርቆ ተስማምቶ ተመልሶ ነገር የሚፈልግ ሆነ ችግር አለባት እሷ እሱማ መልሽኩ አዎ እሷ በመጥይድበት ብዙ ነገር ከበር አርግላት ቤታዩ ብዙ ከበር አርግላት ብዙ ማቀው ነገር ይያለ መረጃ አጄ ላይ ያለ ሰላም ይፈጠር በየም ቤቴ መስከረኝ በየን ናርዶስን አስለቅሼ ነው ያሰጣው ፈጣሪ በሚያቀው አልቀሳ ነው ወጣችሁ ናርዶስ አልቀሳ እግዚአብሔር መስከረኝ ያለ ሰው አቀ ግን መማርን ደውልላትና አይ ቲንክ ማታቆ ነገር ይኖራል ብታቅ ታቃለ ሮጣ ነው መጣችኝ እኔ አሁን መማር ችግር አለብን ተጣልተናል ብትለኝ እዚህ ነገር ውስጥ አልገ ተጣልተናል ችግር አለ ብትለኝ እንዴ ማለችና አርዲና ጥቂት ምትባል
نقرين قبطوها لك من دنهم يوستوها مكالمم مهم الناقرم فرطام كونا مهم كالفلقة تشب من دنها اللو بلاتنا عالتت علانم كالك عالتت علا شوكي ناردوس عالتت علانم مالكين يجال او تبالي عالتبالي بتلم ناردوس اندامو اندزي كرريالي نقر اللي بلالج فلفيت كرريالي ونقر تنقرش كفلقو باوست كفلقو دمون قدي منهم كالمسالات شو هزب من دي فرد كفلقو عدوا بالي باوست تقن بيون ملكام نو دولة جروب كفتك عن ناقرات شو نهن يملك هزا ولتو يعورو بمهالات شو من دال عن تراسك ولتو من نات اللي جو تشاردون قبك تقن زبك مكنياتم يات سلك اني بون مارقو فتاري مسكرينو مالي حول لبسالي اندال كوش انتنا هم كرومان قاتل جابو تشاردو شانج يني انسي مسلم ماتاسنش مبتش انقدي بسوشال ميديا وداجو تشوننا هيدش كسوا قمت جاوت فتا مالت منامن ايجي يتفرين كوشاشان كوتروم لمن كانيكا منم چگرن دليل بي سلم ماك يني انسي من دم ماتاسنش سلم ماك چگري لبن انقوان نيگار يودا بغا بتيجي موت آغا بتيجي بتاوري منم ماي مسلين يم لمن يني انسي مسكال تنسا آيات بيتوا كوتش أدرجا يناردوس إنسم إياه تلات تلات ياس بات ياس سد بچ كوتش ولا يوم مارسن غباش يوم مارسن كفته درجو ناردوس كناثن يان دونج ناردوس مسرين دونج ناردوس متفوسيتن دونج ناردوس أولو نعكرن دونج تدرجوسي سدب عندك تالي فلش ولا تنياو كان سيسدبن اونغدي ناون ديريت اكو غباي انتم ترين يوني بلم ترجتشالو ما وقاسم ياللبات ما نغر ميالبات اذا بي سياشقبطو ينبروتينم يبيتو هوستوام نات بزي مال كن انسو لمثالي اني بغلص نو منغر اني اونتنيا اونتنيا نو يوني كممارنا كنارس خالكاي ممار نو ني مودو بيكس قربيتاچن كالن ابو كربتالاچو كربتالاچو يا ممار نو ممرتو كن مالاچو غبيچي كن ممار ناروس اندي بلالي ناروس ممار اندي بلالي تغاچو منامن عللم ደንገ ነው የሚበልጥብ ሰው አንተም ደሞ ሰው ሲጠይቅ ተምታመዛዝ ነው ሰዎች አሉ ግዴታ ሁለቱን ሞዳለ ብለ ድርቅ አትልም ካለ ቀረቤታና ባህሪ ነው ትክክለስማ የማማረን ሰው ሊወዳት ይችላል ናርዶስን እንዲጠሏት ይችላል ናርዶስን ሊወዳት ይችላል መማር ናርዶስን እኮ የሚወዳ ብዙ ሰዎች አሉ መማር የሚጠሏት ሰዎች አሉ ደሞ ልክ እንደዛ ማለት ነው ስለዚህ በመሃላቸው የሆነ ሰው ገብቶ የሚያጣላቸው ይኖራል እንግዲህ እቺ ልጅቱ ቤቷ ከፍታ እንደምታሰድብ ከሆነ እቺ አንድ እንግዲህ አስቢው መማርን ያጌቻት አንዴ ነው የተገናኙ ከመማር ጋር እቺ አተብዩዋ አልተገናኙ ከዛ በፊት እሷንም እሷ ጠርታት ነው መማር እሺ ያለቻት መማርን ራሷን ይጠራቻ ገባሽ እንደ አምባሳደር እንተ እንደንተን ከሆነ እኮ ተነጋግረው አይ ራሳቸው የሚወስኑ ነው ግን በፍላጎቷ ራስዋን ይጣራጭ ገብቶሻል ስፖንሰር አገኝልሻለሁ ነይና እንደዚህ አድርጊ አግጂን ያለቻት መማር ደሞ ሻለች እና መጣች ይሄ ነው ይሁላ ድራማ ያመጣችሁ እኮ እቺ ተንከሲስ አያት የምትባለው ናት አይ ከማላቸው ሰው ካለ ያከባር ነው እሷ ነው ገብታ ይሄን ሁሉ ለምትበጠብጠው ያንን ነገር ደሞ ፊል ለፊል ያሳየችው እኔ ቤት መጣ ቃል በቃል ያለችው ከመሬት ተነስተ ተቀናባታለች አለች ከመሬት ተነስተ ሰው ላይ እንዴት ይቀናል ምክንያት እየተፈጠረ ወይ ተበላልጠው የሆነ ነገር ላይ ሆነው ምናምን ቢሆን አዋው ይባላል በሚዘገነን ሁኔታ በዛ መንገር ነው ሄደችው ስለዚህ እኔ ፐርሰናሊ ሆነ አሁን ለምሳሌ ኮምፔር ያረጉ በየቀኑ የሆነን ሰው ገባሽ አልተጣላን ሰው ለማጣላት የሚሞክር ካለ አይ መለከታችሁን በእኛ ጉዳይ ነው ማለት ለማጣላት መሄድ ሰው ካለ ማለት ነው በእኛ ጉዳይ መለከታችሁ ማለት ተጣላን እንደዚህ ላለው በኔና ባንቺ መስለኛል ቪዲዮም ትለቃለች እኔ አሁን የሁለቱ ነው ያስተርቃቸው አስማማቸው ነው ለሁለቱ ሴቶች ግን ናርዶስም ምትለቀው ቪዲዮ አለ አንተ ራስህ ቤታን በጫበጨች ይሉኛል እዚህ
ኢማን በጫ በጫ አይደለም። አሁን ደግሞ ሁለታችን ዝግጅት አለ። በቃ ሰው ሰላም ይባል። ቅድም አሁን ይሆኒ ማለት ነው እኔ መተው እንዳሉኝ ታውቃለህ። ምን ቤታም ትቀናለህ ብሎ ሰደበኝ ሲል ቱግ ነው ያልኩት። እንዴ ለምን ብዬ ገባ። ይሄ ነው ችግራቸው። በቃ ኮመንት ላይ እዚህ መጥቶ ማባላት፣ እዛ መጥቶ ማባላት። እኔ እኮ ፊት ለፊት ነው ያልኩ ወሬውን ከመጀመሪያ በፊት ምንድን ነው በግልጽ ነው ይሆኒ ነገም ሪከርድ ወጥተ እንግዲህ አደባባይ ላይ 3000 ሰው ተቀምጦ አላልኩም ብዬ ምክር ሰው አይደለም ታውቃለህ። አንተም እስኪ በቃ ክረቅጠኛል እኔም እስኪ በቃ ይረግጠን ነው ተለካክተ ልካችንን እኳ እንዴ እንትን ያለ ይህ ችግር የለው መሰዳደብ ወጥተን ግን ምንድን ያልኩት ሆኒ በተናገርክ ሰዓት የማታውቀው ነገር ያኔም ስልክል ኮንፊዞና ላይ የምታውቀው ነገር ስላልነበረ ምንድን ያልኩት እንዴ ዮኒ መማር የሚቀጠቅጥ ከሆነ እኔ ምን አድርጎ ስንቀጠቅጣለሁኝ? ከፈለጋችሁ ጎንደርና ጎጃም ተባሉና ተፋጩ አይመለከተኝም ብዬ ራስ የምትናገሩ አስተያየት ተናግራል። ያ በጣም ቱግ ስላልኩኝ ቶሎ ትናገራል እንጂ ይሄ ስድብ መሰዳደብ ምናምን አይደለም። ገብቷል። ያም ደግሞ ካስደበረክ እኔ ምንም ሶሪ ማለትም ለእኔ መውረድም መፍራትም አይደለም። ገብቷል። አረ ምንም ታታለ ቀረቤታ ካለ ጓደኝነት የሆነ ቱግ ነው ትናገራለን። በዛ ሶሪ ብያለሁኝ። ያ እኔ አለመረዳት የሚሆናል ያ በታሪክ ያለ ምክንያት የምናገር ሰው አለው። በተአምር በውስጥ ራሱ ነገርኳት ለዛችኛዋ ለቆሻሻ አያት የምትባል ማለት ነው። ከዛ እንደዛ ቪዲዮ መስራታቸውን እያወቀች ይዛቸው መጣች። እንደዛ መሳደባቸውን እያወቀች እንደዚህ አይነት ባለጌ ሰው ጋር እንዴት ነው አብሮ የሚሰራው? አይ በመሀላቸው ሰው ካለ መውጣት አለበት። ሁለቱም ደግሞ ይቅር ያላቸው ካለ እንደገና ሌላ የምትናደደው ይቺ መሀይም እካ ከአያት የምትባል 3 ዓመት የሰራሁትን ኦዲት አድርገሽ ንገሪኝ ብላ ደግሞ ብላታለች። በደንብ ዶክመንት አድርገሽ 3 ዓመት ከአንቺ ጋር ሰርቻለሁ። እሱን ብቻ ሪዛይን አድርጋለች። እንደምታውቂው ሪዛይን አድርጌያለሁ። 3 ዓመት የሰራሁትን ዶክመንት ምን ምን እንደሰራው ስለሚጠቅመኝ እሱን ነገር እንትን አድርገሽ ላኪልኝ አለች። ረገጣው እኮ ለዛ ኤኒዌይስ እኔ እውነቴን ነው የምልህ ዮኒ፣ እኔ የምልህ እንግዲህ ፌር ያው እዚህ ቲክቶክ ላይ ፌር ሲሆን ነው ሰው ጥሩ የሚለው። እኔ በውስጤ ማቆና ቃለው ሞዶን ወዳለ ማከብር የራሴ አመለካከት ነው። ግን አንተ ግን እንደ ሁለቱም ለሁለቱም ቀረቤታ ስላለቅ ብታስማማቸው ብታስታርቃቸው ችግር ካለም የለንም ደግሞ ካሉም ደግሞ መማር የለኝም ብላለች። ጠይቀት ዮኒ ማኛ አልጠየቀሽም ወይ በያት እንጠይቃታለን። ናርዶስን ጠይቃት። እምንት የምትባል እዚህ ግባ የማትባል ናት። ከፈለክ ለሶስት ማውራት እንችላለን። እንደዛ ካለች አገናኛቸው። ምንም ችግር የለም ስላለች በእኔ ያየሁትን ልንገርሽ። በእኔ ያየሁትን ልንገርሽ። አንዱ ችግር አለበት ብዬ አሰብኩት ሰው ምንም ችግር የለብኝም ካለ፣ ይሄኛው ጥቂት ነው ካለ ነገር ማባባስ ነው ብዬ ነው ያሰብኩት። በቃ ምንም እንደሌለ ነው ያሰብኩ። ገባሽ? እኔም ጋር ችግር አለ እኔም ጋር ችግር አለ ቢባል አዎ ታገናኝና ታወራለች። መማር ምንም ችግር የለም ብላለች። ይችኛዋ ደግሞ ኢምንት የምትባል ነው አለች። ኢምንትን አሁን ምን ብዬ ነው የሚይዘው? አንተ የምትለው ገብቶኝ፣ ግን አሁን ደግሞ መማር የማታውቀው አስቀይማታለሁ ብላ ወይም ደግሞ ይህን ነገር ያስቀይማታል ብላ የሆነች ያላረገችው ነገር ሊኖር ይችላል። ይሄም ሊያስቀይማት አይችልም ያለችው በናርዶስ ሳይድ ደግሞ ተቀይማ ሊሆን ይችላል። ገብቷል አይደል? ተቀይማ ሊሆን ስለሚችል መማር ደግሞ ይህን ላታቅ ትችላለች። አሁን እሷ ስትነግራት እንዴ ይሄ ሊያስቀይም ይችላል ይሄ ያስቀይሞች ነው የምትለው አይነት ነገርም ሊሆን ይችላል። ሁለቱን ስታገናኛቸውና ፊት ለፊት ይችኛም ትንጧን ቅያሜ ያላትን ለመማር ስትነግራት ያኔ እንዴ እንደዚህ እኮ ማለት ፈልጌ ነበር ይሄ ያስቀይሞሻል ይቅርታ ተባብ ብለው ይሄ ነገር መፈታት አለበት። ገብተዋል። ለምን ቢባል ብዙ ጊዜ መማር ተሰድባለች እና ይሄ ደግሞ ሰዎች ለመማር ተደርበው ደግሞ ያው ተደራቢ አለ ተደርበው መማር አትቀጥቀጥ ነው ይህንን የምልክ እግዚአብሔርን ይህ በጣም ነው። ተደርበውማ የሚቀጠቀጥ ማንም የለም። ግን ባስተዋልኩት ነገር ያንን ነገር ስታይ ሄይ እንትና ጋ አያት ጋር ደውላ እኔን አትቀላቂ የራስሽን ችግር ራስሽ ትወጪ ክሊክ አለቀኩ። እኔ አላወሩም። እርግጠኛ ነህ? አልነገረቻቸውም። እርግጠኛ ነኝ። እርግጠኛ ሆኜ ነው የምነግርሽ። እርግጠኛ ሆኜ አላወሩም። ስላላወሩ ነው ቀኑ ሙሉ 2 ቀን የዋለችባት። ቢያወሩ ኖሮ ታቆመው ነው። እኔን አትቀላቂ የራስሽን ችግር ናርዶስን መቀጥቀጥ ከፈለግሽ እንደፈለግሽ ቀጥቅጪ፣ እኔን ግን አትቀላቂ። እኔ ውስጥ አትግቢ ማለት ትችላለች። አለማረጓ ምን ያስፈልግ ቅሬታ ያስነሳል እንደ ማንም ሰው። እኔ ቅሬ ያለኝ በዛ። እኔ አንድ ቀን መማርን ስናገር ሰምተሽ ታውቂያለሽ? ኖ እኔም አሁን አላምን ብዬ ነው በዚህኛው ስልክ ያየሁት። ለዛ ነው ገባሽ? ማልናገር ሰው እንዴ? እኔን አታስገቡኝ። ጸባችሁ የራሳችሁ። እኔ እናንተ ካምፓኒ ውስጥ አልሰራ ወይም ደግሞ በጎ አድራጎት አልሰራ።
عندك أني ما تعرف أبغي أشوف سر رواية كوني على ما كونا قريلهم لمن دينهم متكلاكين بلا ما أردت تجلالج يانو تلقي شيء غريب ترى شو آت متبار إيش ليبا يان دان دون دوكمنت أو توالو غدو يعني سوان سلام ما لك كاشان شو ليبا سلام ملاكات لكن باتم دبلت باتوكا تالو يما توزي غدار لندى اسر ميلمبر بورصاوس توسد منام منام تبلور لندى اني غدمتا كزاوالار لندى غنى لغنى كناردوس غا ودجنى تالاتو تبلو غنى لغنى ناردوس كفلون تبلو already غنى كوسيمتونو تكفلو تالتبليات غنى غنى افم ياس فراشكو زمبى مالا دانى دانينى تبانا تتكلم ملو مال جنا من مسالارات تكفلو تني بار مدرك انقنا كفلو ماك زور بلو ماك يسو ماننت ماك متو يلا وي مدانيلا سلكين تن باتري اوكو بقى انت يا تشيتشينو عليك بيتا اكبر امطتك يوني بيتا اكبر امطتك اندي اندي تارقو اندي سما مارغو اسوا تملس امت تملس اتراغ امي زغن نسدب لو متسدب ادمو بيتوالا قوچ بلا يا هاي كبار نو ني ناتي تموت كبار نو نا اسما ماچو يوني يا استي وكرا دمو اي دونت ثينك سو هات ستس تصدب ممار يا يچ اي مسلينج بتاي اي دونت ثينك سو شي متل اي مسلينج كل يوم يتقررت فيديو عال جبيناي اني ولا دمناغ يوني አባቴ ይሙት አላየው የኔ ቲክቶክ ላይ ማላየው ጉድ የለም አይደለ ሌላ ጊዜም ሼር እግዚአብሔር ምስክሬ ነው ያላየው እኔ አየሁት እቺ ሀያት የምትባለው እንደው ማሳዝነኝ ወይ ተደፍራለች እንዴት ሷ ማልከው ሆነ ፎሎ ስላረከው ፎሎ ላይ ናታ በዛ ነው ሆነ እንትን ብላ የመማር ፎሎ ናት እንግዲህ አይደለም አልጋያ ሳይገች ነበር እንደዚህ አልጋያ ሳይገች ከዛ ይሄ ተደፈርኩባትን አው ለነብርሽ ነው ያለው እሱን አይቻለሁ እነ ከመማር ጋር ፎሎ ናቸው ገብቶሻል ከመማር ጋር ፎሎ ናቸው ስለዚህ መማር ያቺ ላይቭ ስትገባ ታያታለች ላይቭም ባትገባ የተቆራረጠ እሷ ሲመጣ ማየቱ አይቀር ምናልባት ሚክስ ሚክስ እሱን እኮ ከሷ ነው ከመማር አይደል ይሁን ይጠይቀማ ምን ይችላል አሁንኛ ድንገት ታያለች ስላልክ እንጂ እኔ ለምሳሌ አሁን ሰርች አንዳንዶቹን ካላረኩ ማላቃቸው ሰዎች አሁን ሂዊ ድሮንን ቪዲዮ አይመጣልኝም ሰርች አርጌ ነው ማያት ማርያምን ነው ምልክ እንደዚህ አይነት አጋጣሚ ሊኖር ይችላል ደሙም ያለችበትን ቦታ አለ ያ ያ አንዳንድ ነገር ይሁን ማለፍ የሚያለብናል ግን ሁለቱን አስማማቸው በቃ ሁለቱን እኔ ምልክ ሁለቱ ይሄ ነገር መቀዝቀዝ አለበት ለምን መሰለክ ይሄ ነገር እየተጣዘጠዘ በጎት ተከፋፍሎ ሌላ ነገር ነው የሚገባው ገባክ ይሁን እኔ ስለማቆነኛል ልጅ ታቃጫው አንተ አሁን አንተ እንትን ስትናገር መማር ማንንም ዝም አይልም ናርዶስ እንደም እንዴ እሱም ተናገረ ተደረበ ናርዶስ እኛም ተጨ ሁሉም እንደዚህ አይነት ነገር ይመጣል ከብቷል እና ላይክ በጣም በጣበጥ ይመጣል ሆነ የፖለቲካ ጉዳይ አይደለም ሰዎች እንጂ ነው የፈራው መማርም ፖለቲካኛ አይደለችም ናርዶስም አይደለችም ፖለቲካ ላይ መጣው አንድም ቀን ስለ ፖለቲካ ያወሩበት ዘመን የለም የሌለው ነገር በግድ ፖለቲካኛ ነኝ ማለት አይችሉ ስለ ፖለቲካ የሚያወሩ ከሆነ እነ ወንደሰም ፖለቲካ ያወራሉ እነ ሞታ ያወራሉ ቤታ ታወራለች ሌሎችም ያወራሉ መማርም ስለ ፖለቲካ አታወራ ናርዶስም አታወራ ስለዚህ በጎት የሚመጣ ነገር የለም የፖፖ በቴሌም ታወራለች ቀዳሜ ገበያ ፖለቲካ አይ ለምን እንዳልኩ ታቃለ ያኔ እንኳን የምታስብኮ ነው ሞጣ በጻኗ ልጅ እንደዛ ምናምን እኮ ብለው እንዴ ደሜ ምናምን ጎጤ ምናምን ብለው የተቀራረቡ ሰዎች አይቻለሁ በእና ቀዳሜ ገበያ እንደዚህ አይነት ነገር አለ አሁን አንተ የምታስበው አንተው ለምሳሌ ካየንኮ ዮኒ በእንትን ከሄድ ከነ ቀዳሜ ገበያ ጋር ገብቷል እንትን ነው የምትለው በጎጥ ከሄድ ምናምን ግን ብዙ ጊዜ እንደውም የጎጥ ነገር አትናገርም እንደውም ጎንደር የምታወድስ በጊዜ አለ እነሱ ፖለቲካ ላይ ናቸው አሁን መማር እነሱ ግን ይለውጡታል ነው ምልክ አሁን አንተ ባትፈልግ ራሱ እነሱ ባይፈልግ ራሱ ይለውጡታል ገብቷል አይደል ነገሩን ይለውጡ ይለውጣል ነው ምልክ ፈለክ ማልፈለክ ናርዶስን አሁን ሰዎች ማን መማርን ሰዎች አሁን አንተ ተነስተው ሌላው ተነስቶ ሲሰድባት እኔን ግልጹን ነው ምነግር እንዴ ይሁንም ከሰደባት መማር ምን አደረገች መማር ሰው ለሰደበው እኔም ቢይ ናርዶስን ሰድባታል ብያለሁ ቃል በቃል እንዴ ነው ያልኩት ይሁን ናርዶስን እየመለበልባታለሁ ተደራይተን ለበልባታለሁ እሱን በዛ ይለብልም ነው ያልኩት ገባክ ይሄ ጎንዮሽ ነገር ይመጣል የፈራው ትልታዩ አጀንዳ ስለጠፋ እንጀምር አው ሰሞኑን አጀንዳም የለም ደርቋል ምላሱ ምኑ እስቲ መጣ ላስላስ እናርጋና እናስታርቃቸው አይ እህትና ማቾች ናቸው ይታረቁ ይሄን ያ በጣም አሁን ትልቁ ምንድነው አያት የምትባል መርዘኛ ሁለቱም አጠገቧ እንዳይደርሱ እነቴን ነው ምናከረው
متتقم سيت على ناغا ممارن ما واردو ايكر ايچنيوا 3 عامت ابرا سرتا واردچات ناغا ناغا دمو مم انتنا ناموكاش اچادل ممار كدوس نغيزي دمو ممار مالت اكو اندزينا بلا تسرالي تشي مهايم اكك سلازي سو ممار مالاتو غبتا يهونال يا قوشاشا ازوان ناغا يا انا تاسمعوا عليك ادل يوني يا ام غانا تراي ماي بيست እንግዲህ ያለች መማር እኔ ችግር የለብኝም ነው ያለችው ግን አውራታለሁ ችግር አለ ባያትም በኩል አውራት ሀያትን መማርም እንትን ካላ ጥያቄ ካለ በሀያት በኩል ላይ ካውራት ሀያትን ይሄን ሰምተሻል ወይ ከራሷ ማለት ይሄን ሰምተሻል ወይ እንድትሳደብ አውርተሻታል ያለውን ነገር እሷን ጠይቃት መማር አጠይቃታለሁ በደንብ ከዛ እንትን ካለች ይሄ ነገር መስተካከል አለበት ብለስ ብዙ ጊዜ አንቺ ትብሽ አንተ ትብስ ብላችሁ አብራችሁ መጣችኋል እዚህ ቲክቶክ ላይና ይነን ተነጋገሩ ነው የሚመልክ እኔ እናንተም እኮ ለጥቂት ሊያጣሉ ነበር እኔም ልሄድብ አንተም ትሄድብኝ ነበር አለፈ የቤታስ ሞሳይነሳ እንዴ ነው የምትሄድብኝ አይ ነው ነግረው ነው አዚ በዮኒ ቅናት ሚቀና ምናምን አንቺናን ስቶ መማር ምናምን ብለስ አንድ ቤታ የሚባል ቤታ ተፈልጋል ሲሉኝ አይ አሁን ለብቻ የማውራበት ግዜ አይ እሱ የመጨረሻ ሳሰምቻለሁ ከመናገር እንጂ የቤታ ምን ቤታ ይለችበትም እኮ በጉዳይ እኔስ ከማከ ተቀናለሽ ምናምን ብዬ እኔም ቪዲዮ እኮ ነው አንስተው ግሩፕ ላይ ያያት የለጠፈች ይተባል እነሱ ምን መሰለሽ ማቲ ራሱ ማለቴን እሱን እንኳን አላስተውስ እሱን ነው ምልሽ እኮ ገባሽ እኔ ባየሁት ነው ይሄን ሁለት ሶስት ቀን ያቺ ገብታ ስታሰድብ ነው ያየሁ አላየሁም ማቺ ገብቶሻ ገብተሽ ገብታ ስታሰድብ አላየሁ አንቺ አላየሁ ስለናርዶ ስታወሪ አልሰማው ስለናርዶ ስታይ አልሰማው እነዚህ ሁለት ሴቶች ግን ቤቷ ገብተው ነው ሲሳደቡ ይነበር አሁን ደሞ ትንሽ ወደ ሮማን እየተቀየረብጭብኝ ያለችው ሰላም የምትባለው የደቡብ ልጅ ጀርመን ያለችው አይ ቲንክ ሰላም ጋር ተጣልቷል መሰለኝ ሁለቱ ሰላም የምትሳደበው ስድብ አብሶሉትሊ ሮማን ምንም ልዩነት በጣም ገርሞኛል እሷ ነገሯ ቢቀየር ጥሩ ነው እንመክራታለን እሷ አዎ አይጠቅም ምንም የሚጠቅም እዛ እንደዛ እንደዛ ነው ምላ አስማማቸው ቀደም ያው በስሜት እንግዲህ ተናሳስቼ የሆነ እንግዲህ ተናገርኩ አይ ቆራረጥቷል ምድር ቆራጣ እኔ ቦታ አይ እኔ ብዙም ከፋረም ግን ያው የሚያስደብር ነገር ከሆነ ሶሪ አስማማ ኦኬ ኖ ቢግ ዲል